سلام سلام እንዴት ናችሁ የመርከብ ቲዩብ ቤተሰቦች መርከብ ነኝ ዛሬ በሌላ ርዕስ ተመልሻለሁ በርግጥ ከባለፈው የቀጠለ ነው ስለ ቬክተር አዲሽን ዲስከስ ያደረግን ነበር አራት ሜቶዶችን ቬክተር አዲሽን ሜቶዶችን ካየን በኋላ ሁለት ሜቶዶች ሲቀሩን ነበር ያቆም ነው ስለዚህ ዛሬ ይቀሩትን ዲስከስ እናደርጋለን ማለት ነው ለመርከብ ቲዩብ አዲስ ከሆናችሁ ሰብስክራይብ ላይክ ሼር ማድረጋችሁ እንዳትረሱ የመርከብ ቲዩብ ቤተሰቦች ደግሞ ላይክ እና ሼር በማድረግ ይሄ ቪዲዮ ለብዙ ሰዎች እንዲዳረስ ርጉላለሁ ወደ ትምርታችን እንሄዳለን ማለት ነው እንግዲህ እስከ ማን ነው ባለፈው እስከ ፓራሌሎግራም ሜተር ወይም ኮሳይን ሎ ድረስ አይተን ነበር አምስተኛው ሜተዳችን የሚሆነው ማን ነው እንግዲህ ሳይን ሎ የሚባለው ይሆናል ይሄ ሳይን ሎ የምንለው ወይም ትሪያንግል ሎ ተብሎ ይታወቃል ምንድነው የሚሆነው we are going to represent the given vectors by the side of a triangle so የመጀመሪያው side vector a ሁለተኛው በሰማያዊ ሰራኑ vector b ቢሆን slant side ወይም ይሄኛው ረጅሙ side vector resultant vectorን represent ያደርጋል ማለት ነው so analytically vector a ማለት ምንድነው the sum of vector a and b ይሆናል vector r ማለት a + b resultant ነው ማለት ነው ግን sine law እዚጋ ምንድነው ሐሳቡ መሰላችሁ ለምሳሌ if we have an angle alpha here እዚች ጋ ደግሞ ምናልባት ቤታ ነው ያለው እዚህ ጋር ደግሞ አንግል ጋማ አለን ብለን እንወሰድ እነዚህ ሶስት አንግሎች አሉ ስለዚህ አንግሉንና ሳይድስ ኦፍ ትሪያንግል የሚያያይዝልን ያ ሳይን ሎ ወይም ትሪያንግል ሎ ተብሎ ይታወቃል ታዲያ ሪሌሽንሺፑ ምንድነው የተሰጠነን ለምሳሌ ሳይን አልፋ ነው ሰዱ ሳይን አልፋ አልፋ ማለት እዚህ ጋር ነው ያለችው ስለዚህ ለአልፋ ፊት ለፊት ያለው ኦፖዚቱን ሳይድ ቬክተር ቢን ትወስዳላችሁ ለራስ ለቢታ ካፍሉታላችሁ ማለት ነው ከማን ጋር አኩል ይሆናል a equals to ትሉና አሁን ደግሞ ማንን እንወስዳለን ሌታስ ቴክ ሳይን ኦፍ ቤታን እንወስድ አንግል ቤታ ማለት እዚህ ጋር ነው ያለው የሱ ፊት ለፊት ያለው ሳይድ ደግሞ ይሄኛው ነው which is the resultant vector r ይሆናል ማለት ነው ሶስተኛው ደግሞ ሳይን ኦፍ what sin of gamma እንወስድ የጋማ ፊት ለፊት ያለው ኦፖዚቱ ደግሞ ማን ይሆናል ማለት ነው ይሄኛው ሳይድ ይሆናል ማለት ነው ቬክተር a ስለዚህ ለa እናካፍላለን ይሄ relationship ወይም ይሄ method sin law ወይም triangular law ተብሎ ይታወቃል ማለት ነው ታዲያ ይሄ ህግ unlike the cosine law it helps us to determine the missing term of this equation ማለት ነው missing term እዚህ equation ውስጥ ካሉ missing termን calculate ለማድረግ ማለት magnitude of resultant vector ብትጠየቁ apply ማድረግ ይችላል ሁለቱን equationች combine ማድረግ ትችላላችሁ ለምሳሌ ይሄና ይሄን ማለት ነው ወይም ደግሞ ይሄና ይሄን combine ማድረግ ይችላል resultantን ለማግኘት magnitudeን አይ የተጠየቃችሁት ምናልባት direction of the resultant አልፋን ከሆነ ደግሞ እዚች ጋር ያለችው አልፋ ለማግኘት ይቺኛዋን equation ከማን ጋር combine ማድረግ ትችላላችሁ ከዚህኛው ጋር ወይም ይቺኛዋንና ይቺኛዋን አንድ ላይ combine ማድረግ ይችላል ስለዚህ እንደ ጥያቄው given depend ያደርጋል ማለት ነው ዞሮ ዞሮ magnitudeንም direction of resultant vector ለማግኘት sin law apply ማድረግ ይቻላል ማለት ነው ሌላኛው ሰባተኛው እና የመጨረሻው ስድስተኛው እና የመጨረሻው ሜቶዳችን ኮምፖነንት ሜቶድ የሚባለው ነው በነገራችን ላይ የማወራችሁ የዲስከስ ያደረግነው ያለነው ነገር እናንተው ሃንድአውት ላይ ያለ ነገር ነው አዲስ አይደለም ይሄው እዚህ ጋር ኮሳይን ሎ አለ ስናወራ ነበር ሳይን ሎ አለ ይሄው እዚህ ጋር አለ ዲስከስ አድርገናል ኮሳይን ሎ ፓራሌሎግራም ሜቶድ ይሄው እዚህ ጋር አለ ስለዚህ ያሉትን ህጎች ነው ዲስከስ ያደረግነው ያለነው ቀጥሎ የመጨረሻው ይሄው እዚህ ጋር እንደምታዩት ኮምፖነንትስ ኦፍ ቬክተር ይላል components of vector መጀመሪያ vector componentsዎችን ከማውጣት ነው ሐሳቡ የሚጀምረው እሱን ነው እዚህ ጋር ያብራራ ለማብራራት አንዳውታችሁ የሚሞክረው እኛ ግን እንግዲህ ሜተር ነው የምናደርገው component method ብለን እናመጣዋለን by using a component method how can we determine the direction and magnitude of resultant vector ሚለውን እሱን እናያለን ማለት ነው እሺ ይሄን ለማየት ምንድነው የምናደርገው እሺ እንግዲህ እዚህ ጋር ምናደርገው መሰላችሁ ስቴፖች አሉን የመጀመሪያው ስቴፕ ምንድነው ኮምፖነንቶችን ማውጣት ነው first we have to decompose the given vectors እሺ እዚህ ጋር መጀመሪያ ኮምፖነንት ማለት ምንድነው ወይም ደግሞ resolving vector ማለት ምን ማለት ነው ካለን resolving means
splitting one given vector into its components ማለት ነው። እንግዲህ እናንተ መጻ እዚህ ሃንዳውታችሁ ላይ ተቀመጠው በx እና በy ነው ግን በzም ምንድነው ዲኮምፖዝ ማድረግ ይቻላል ዞሮ ዞሮ አንድ የተሰጠነን ቬክተር በኮምፖነንቶቹ ምንድነው ሪዞልቭ ማድረግ ዲኮምፖዝ ማድረግ ሪዞልቪንግ ቬክተር ተብሎ ይታወቃል ማለት ነው So by using this component method, in order to find the magnitude of a resultant vector, we have certain steps. The first step is decomposing or resolving a given vector into its component. Let's take, vector n kosadachu, ka vector a vertically downward, and zhenet a y component of vector a ኖረናል እዚኛው ላይ ደግሞ just along the x axis we have ax ኖረናል እነዚህን ዲኮም ይሄንን vector a ነበረው ሁለት vector ay እና ax አድርገን እንወስደዋለን ማለት ነው ያን ለመውሰድ trigonometric apply ማድረግ ነው ስለዚህ ay የሚገኘው ለangle theta opposite ሆኖ ስለሆነ opposite ደግሞ sin ጋር associate ስለሚያደርግ ስለዚህ vector a ማለት ምን ማለት እንችላለን a times sin theta ነው ማለት እንችላለን ማለት ነው እሺ ሁለተኛ ax እንፈልጋለን ax ደግሞ which is found adjacent to the angle theta ለangle theta ይሄ side ይሄ ax ያለው side ምንድነው adjacent ነው ስለዚህ cos theta appropriate ነው ማለት ነው a times cos theta አድርገን እንገልጻለን decompose አደረኩ ማለት ነው ማን ቀረኝ ወደ b እንሄዳለን vector b ደግሞ አሁንም ለሁለት decompose መሆን ይችላል የመጀመሪያው እዚህ ጋር ማን አለን vertically upward by allen to the left degmo bx ይኖረናል ማለት ነው ስለዚህ by ልክ እንደ ቀድሞ ሁሉ ለangle alpha opposite ስለሆነ b times sin theta አርገን የምናገኘው y componentን ይሆናል x componentን ለማግኘት ደግሞ ምንድነው የምታደርጉት b times cos theta ይሆናል ሁልጊዜ cos theta apply ለማድረግ ለመጠቀም የተሰጣችሁ side ለአንግሉ ለተሰጠን given angle adjacent መሆን አለበት sin ስትጠቀሙ ደግሞ ያ side ለአንግሉ opposite መሆን መቻል አለበት ስለዚህ በዚህ መልኩ resolve አደረኩ decompose አደረኩት ማለት ነው ባጭሩ ይሄን ይመስላል decompose first step ይሄ ነው ሁለተኛው stepአችን ምንድነው የሚሆነው determine the sin ምንድነው እዚህኛው ላይ determine the sin of each component ይሆናል already ay ax by bx ያለን ያወጣናቸው ኮምፖነንቶች አሉ ስለዚህ አሁን ምንድነው ማድረግ ያለብኝ ምን አይነት እንትን አላቸው ሚለውን እሱን ማወጣው ማለት ነው ሳይናቸው ምንድነው ፖዚቲቭ ነው ወይስ ኔጌቲቭ ነው ሚለውን determine እናደርጋለሁ ያንን determine ለማድረግ ደግሞ ኳድራንቱን መውሰድ ነው ለምሳሌ እቺኛው ምንድነች first ኳድራንት አለን እዚህ ጋር second ኳድራንት ነው ይሄኛው third ኳድራንት ነው third quadrant እዚህ ጋር ደግሞ fourth quadrant ነው ያለን ማለት ነው first quadrant ላይ just እዚህ ጋር x ነው positive ይሄኛው positive y ነው so እዚህ first quadrant ላይ የሚገኝ value ሁሉ x እና y component ሁለቱም positive ናቸው ብለን positive positive አስቀምጣለሁ ሁለተኛው quadrant ላይ ስንሄድ ደግሞ y component positive ይሆንና x component ግን negative ይሆናል ማለት ነው ስለዚህ x component እዚህ ጋር negative ነው y component ግን positive ይሆናል ማለት ነው ሰር ኳድራንት አልተሰጠንም ቬክተር ግን ሁለቱም negative negative ይሆኑ ነበር ማለት ነው እዚህ ጋር እዚህኛው ላይ ስንመጣ ደግሞ positive y x negative y ሆኖ እናስቀምጣለን ስለዚህ negative እና positive ይሆናል ማለት ነው ይሄኛው ኳድራንት ይሄኛው ግን ሁለቱም positive ነው እንዳልኳችሁ ይሄኛው ደግሞ negative positive ኳድራንት ነው ማለት ነው ስለዚህ በኦርደር ፔርን ያስቀምጡትን ግዜ ማቴማቲክስ ላይ ስትማሩ ካርቴዥያን ፕሌን ወይም ኦርደር ፔር ሲቀመጥ መጀመሪያ x value ነው ከዛ y value ነው ሶ መጀመሪያ ላይ ያስቀምጡት የx ኮምፖነንቱን ሪፕሬዘንት የሚያደርግ ነው ሁለተኛው ደግሞ የyን ሪፕሬዘንት ያደርጋል ሶ በዚህ ምክንያት በዚህ አማካኝነት ዲተርማይን አደረኩ ማለት ነው ሶስተኛው ስቴፕ እንሄዳለን ወደ ሶስተኛው ስቴፕ ላይ ምንድነው እናደርገው we are going to add vectors which are collinear collinear ቬክተሮቹ መደመር ይሆናል collinear ስንል ምን ማለታችን ነው ካላችሁኝ ለምሳሌ እዚህ ጋር ሁለቱም ayም byም vertically upward ናቸው አቅጣጫቸው vertically upward ነው የሚያርፉት positive y axis ላይ ነው ስለዚህ collinear vector ናቸው on the same line ነው ለሚያደርጉት እዚህ ጋር እንዳይደራረብብኝ ነው በተለያየ መልኩ እዚህ ጋር ያስቀምጥኳቸው እንጂ ሁለቱም on the vertical y axis ነው ስለዚህ we are going to add them ባጭሩ ምንድነው የምናደርገው ማለት ነው the summation of ወይም resultant vectors in the y direction እንፈልጋለን አንድ ሁለተኛስ ማንን እንፈልጋል we are going to determine the summation of vectors resultant vectors in the x direction በተናጠል በx እና በy resultant vector ማግኘት ቀጣዩ ስቴፓችን ይሆናል ማለት ነው ስለዚህ እዚህ ጋር አሁን
summation of ry ስንል ምን ማለታችን ነው ማለት ነው? ay plus by ማለታችን ነው ባጭሩ። እዚኛው ይሄኛውስ ax plus bx ማለታችን ነው። ግን በነገራችን ላይ bx ኔጌቲቭ ነው የሚሆነው። ስለዚህ ማይነስ ለምን? by agreement ይሄኛው ፖዚቲቭ x axis ስለሆነ ይሄ ፖዚቲቭ ነው፣ እዚጋ ኔጌቲቭ ነውና bx along the negative x direction ስለሆነ ያለው ኔጌቲቭ አርገን መውሰድ እንችላለን ማለት ነው። ስለዚህ ሁለቱን እናቀናንሳለን ማለት ነው። ሶ በዚህ መልኩ summation of x እና y component ማግኘት እንችላለን። የመጨረሻውና አራተኛው ስቴፓችን the fourth step ምን ይሆናል ማለት ነው? we are going to determine the net or the resultant vector rን ማግኘት ነው። rን ለማግኘት ምንድነው የምጠቀመው ማለት ነው? እዚጋ ፓይታጎረስ ቴረም እጠቀማለሁ። according to pythagoras አሁን ምንድነው የሚሆነው ማለት ነው? rx squared ሲደመር ry squared ሩት ውስጥ አርገን በዚህ ማግኘት ይቻላል። በነገራችን ላይ ፓይታጎረስ ለመጠቀም ሁልጊዜ 90 ዲግሪ መስራት አለበት። 90 ዲግሪ መስራቱን ለማሳየት ያህል ደግሞ ተመልከቱ። ሁለቱ ቬክተሮች ቬክተር ay እና by ተደምረው vertically upward እንደዚህ ይቀመጣሉ። ቬክተር a እና ቬክተር b ተደምረው ደግሞ ወይ በዚህ አቅጣጫ ይቀመጣሉ ወይ በዚህ አቅጣጫ ይቀመጣሉ። ለምንድን ነው አማራጭ እዚህ ጋር የኖረው? it depends on the magnitude of vector a. የቬክተር a መጠን ይወስነው a እና የb የቬክተር a እና የቬክተር b መጠን አፌክት ያደርጉ። ለምሳሌ ከሁለቱ ቬክተሮች ከa እና ከb ትልቁ ቬክተር a ከሆነ ምን ይሆናል ማለት ነው? በዚህ አቅጣጫ ምን ይቀመጣል ማለት ነው? rx ይሆናል። ይሄ ry ቬክተር b ትልቅ ሆነ ደግሞ በዚህ አቅጣጫ ይቀመጣል ማለት ነው። እንደዚህ እናስቀምጣለን rx ይሆናል። ዞሮ ዞሮ ግን እሱ እንዲተርማይን የሚያደርግልን ማግኒቲዩድ ኦፍ a እና b ይሆናል። ስለዚህ ማግኒቲዩዱን በዚህ ተጠቅመን ማግኘት እንችላለን። ማግኒቲዩድ ኦፍ ሪዛልታንት ቬክተር will be determined by this one። እሺ ሪዛልታንት ቬክተራቸውንስ እንዴት እናገኛለን ካለን የሪዛልታንት ቬክተሩ ተመልከቱ። አሁን ይሄኛው ነው ጭኛዋና ሰማያዊው ነጭ ሪዛልታንት ብለን ከወሰድን ይሄኛው r ይሆናል ማለት ነው። ስለዚህ አልፋ ይቺኛዋ ትሆናለች። ሌስ አልፋ ቀደም ስለተጠቀምን ቤታን በላት ቤታን ፈልጉን ባላለን። ስለዚህ አንግል ቤታ ማለት ምን ማለት ነው? tan inverse of what? tan inverse of opposite. opposite ማለት resultant in the y direction over resultant in the x direction. በዚ equation ተጠቅመን we can determine the direction of a resultant vector by a component method ይሆናል። ስለዚህ ይሄ direction ለማግኘት እንጠቀምበታለን ማለት ነው። በአጠቃላይ እንግዲህ እነዚህ አራት አምድ ነው ስድስት የቬክተር አዲሽን ፕሪንሲፕሎችን አይተናል። ሁሉም ፕሪንሲፕሎች ታዲያ መሰረት የሚያደርጉት ምን ላይ ነው ማለት ነው? based on the direction ይሆናል ማለት ነው። ሶ በዚህ መልኩ ዲስክራይብ ማድረግ ይቻላል። ግን የተረ አንድ የረሳሁት ነገር ምንድነው? እስኪ መጀመሪያ የንት ሪዛልታንታችንን እናወጣው ራፍሊ። ለምሳሌ ይሄኛው ryያችን ይሄ ነው ብለን እንወሰድ። rxአችን እዚህ ጋር ያለው ነው ብለን ይሄ rx ነው ብለን እንወሰድ። ስለዚህ በዚህ መሰረት ሪዛልታንታቸው በሁለቱ መሃል ይሆናል። ሁለቱ ቬክተሮች 90 ዲግሪ እዚህ ጋር ይሰራሉ ማለት ነው። ስለዚህ እንደዚህ የሚሆን ከሆነ ምንድነው እናደርገው? resultant direction of resultant vector ለማግኘት የግድ እንትን መጠቀም ማንድነው ታን ብቻ መጠቀም አይጠበቅብንም። you can apply sine or cosine sineም cosineንም apply ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር ry ካለ ይቺኛዋ ry መሆን ትችላለች። parallel vector free vector ስለሆነ free vectorዎች it can travel in a space without changing its magnitude and direction ስለተባባልን ስለዚህ ry እዚህ ጋር ይሆናል። ይሄ rx ይሆናል ማለት ነው። እንግዲህ አሁን ቤታ ያልናት ይቺኛዋን አንግል ይሆናል። ሶ ታን ቴታም ተጠቀሙ ከሆነ ቀድም እዚህ ጋር እንደገለጽ ነው እንደተነጋገር ነው ታን ኢንቨርስ ኦፍ ry ኦቨር rx አርገን አንግል ቤታን ማግኘት ትችላላችሁ እንችላለን። እሺ አንግል ሌላ ሳንግል ቤታን ለማግኘት ሌላ አማራጭ የለንም ወይ ካለን ሳይንን መጠቀም ትችላላችሁ። ሳይን ቴታ ማለት ደግሞ by definition ምን ማለት ነው? it is the ratio of opposite side by the hypotenuse ይሆናል። ይቺ hypotenuse እዚህ ጋር r ምንላት ናት ማለት ነው። ስለዚህ ry ለr ተካፍሎ የሚሰጠን ደግሞ ይሄም አንግል ቤታን ማስገኘት ይችላል። ሶስተኛው ደግሞ አንግል ቤታን ለማግኘት cos inverse of what? እዚህ sin inverse of ነው። ይሄ cos inverse of adjacent side. adjacent ማለት ለአንግል ቤታ adjacent የሆነው ይሄኛው side ነው። ስለዚህ rx ማለት ነው ሲካፈል ለhypotenuseው ለr ይሆናል። r ሁልጊዜ hypotenuse ነው የሚሆነው ለዚህ case።
ምክንያቱም ሃይፖተነስ የሚባለው ሳይድ ባጠቃላይ 90 ዲግሪ ለሚሰራው ፓራሌል ፊት ለፊት ያ ኦፖዚት የሆነ ማለት ነው። ለ90 ዲግሪ ኦፖዚት የሆነ እሱ ሃይፖተነስ ተብሎ ይወሰዳል ማለት ነው። ስለዚህ እነዚህ ሶስቱን መጠቀም ይችላል። ይሄንን ሪሌሽንሺፕ በሙሉ ማን ላይ አፕላይ ማድረግ ትችላላችሁ? ትሪግኖሜትሪክ ሶሪ እንትን ማን ነው ኮሳይን ሎ ላይም እነዚህ ሳይንም ኮሳይንን እና አዲሽን ቱ ታን ቴታ መጠቀም አፕላይ ማድረግ ይቻላል ማለት ነው። ከሞላ ጎደል እንግዲህ ቬክተር አዲሽን ፕሪንሲፕሎች ህጎች ዳይሬክሽናቸውን መሰረት ባደረገ መልኩ ይሄን ይመስላል። ስለተከታተላችሁ ስለአዳመጣችሁ የመርከብ ቲዩብን ስለተመለከታችሁ አመሰግናለሁ። ይሄንን ቪዲዮ ላይክ ሼር በማድረግ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ለብዙ ሰዎች እንዲዳረስ አድርጉ። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ሁላችሁም በእያላችሁበት ጤና ሰላም ሁኑ። ቻው።